السلام عليكم ورحمة الله وبركاته. انتي سقياچو زي تيك توك لا انت تلمرو زور زور رسل بفوتو يمتاوت ميشنري وگناچن حجاب ادرگا مزمور زمرا لقالچ بتام ني گرمي لمن ني گرمي تاقالچو بفيتا كبابي بينتيوچ مسلم سيتوچن بزي بطقور لبس تاتاقللش حجاب ادرگش ني يسوس نصا يوتاشال سوري لبش صغورش لقق يالو نبر يميسقوت بتامون باتامون ماترو اهو لاي من تقيرو نو قوي حجاب تطمطماچو متوطوت بفيديو ان يال ما نادد نو ويس يسوس نصا يوتاشو نو سوري لبسو نو ጽግራቹ ልቀቁ ያላችሁ ስብከት ውጤት አላመጣ አኪድ ውጤት አያመጣ ምክንያቱም አንድ ሰው ናሱሪ ልበስና ተመናቀር ብሎ መስበክ ይደነስ ሳይሆን ብልግና ነው ያ የሰበካችሁት ብልግና ሳፍሯችሁ አሁን ላይ ሂጃብ ተጠማጥማችሁ ወጣችሁ ደግሞ እኮ ለቪዲዮ ብቻ ነው እኮ በሂጃብ የሚወጡት ይሄ ማጭበርበር ነው ስርቆት ነው ራሳችሁ መስራችሁ ስበኩ ሌላውና በጣም ያሳቀኝ ሂጃብ እየተጠማጠሙ የሚወጡት ጴንጤዎች ፎቶአቸውን ወስደው ከስልምና እንደወጡ አድርገው አንዳንድ ጴንጤ ሚዲያዎች ሲፖስቱ በጣም ነው ያሳቀኝ። እንደውም እነዚህ ሂጃብ እየተጠማጠሙ የሚያጭበረብሩ ጴንጤዎችን ፎቶአቸውን ወስዶ ፖስቶ ምን ብሏል የማመልከው ኢየሱስ ብሏል። ኢየሱስን ያመለከ ማንም የለም። ኢየሱስ አይመለክም። ጳውሎስ ኢየሱስን እንደሚመለክ አልሰበከም። እንደውም ጳውሎስ ኢየሱስ ፈጣሪ እንዳልሆነ ግልጽ አድርጎ ነው ያስተማረው። ጴጥሮስም አላመለከው። ኢየሱስ ክርስቶስን ያመለከ አንዳችም ሐዋርያ የለም። እናንተ ማንም ሰረታ አድርጋችሁ ነው ኢየሱስን የምታመልኩት። ኢየሱስን ማምለክ ጣዖት ማምለክ ነው። ምክንያቱም ኢየሱስ ክርስቶስ ሰው ነው። ሰው አይመለክም፣ የሚመለከው ፈጣሪ ነው። መዝሙሩ ላይ ምድርና ሰማይን የፈጠረው አምላክ ብሏል ሰውየው። ምድርና ሰማይን የፈጠረው የኢየሱስ ፈጣሪ ነው። ሐዋርያ 14 15 አከባቢ ብትሄዱ ምድርና ሰማይን የፈጠረው እግዚአብሔር ነው ብሏል ጳውሎስ። ኢየሱስ ደግሞ እግዚአብሔር አላለው። ጳውሎስ ኢየሱስ እግዚአብሔር እንዳልሆነ ግልጽ አድርጎ አስተምሯል። መጽሐፍ ቅዱስን አንብቡ። ሙስሊሙ ማህበረሰብ ለመሸወድ በሄጀብ በመናምን ከመትወጡ ማለት ነው ራሳቸው ናደኑ የቢያንስ የጳውሎስን ብያችንን ተሳርፏል በነብያችን ላይ ተጠፍዋል። እሱ የከጠፈበትን አውድ በመጽሐፍ ቅዱስ እንለከዋለን። ዘጸአት 3 6 ላይ ሙሴ ፍቱን እንደተሸፈነ ተቀምጧል። ስለዚህ እንደ ጴንጤዎች ነብይ አስተሳሰብ ሙሴ ጠንቋይ ነው ማለት ነው። አንደኛ ሳሙኤል 19:24 ላይ ልብሱንም አወለቀ በሳሙኤል ፊት ትንቢት ተናገረ አቁቱንም ወድቆ በዚያን ቀን ሁሉ በዚያም ሌሊት ሁሉ ተጋደመ። ስለዚህ ሳኦል ደግሞ ከነብያት መካከል ነውን ይባባሉ ነበር ይላል። ስለዚህ ነብያት ትንቢት ሲመጣላቸው አርቃናቸውን እንደሚሆኑ ነው ይሄ የሚያሳየው። አርቃኑን የሚሆን ደግሞ እብድ ነው። የጴንጤዎች ነብይ አንተ ባመጣው ሙግት ልክ ነው መሞገት ያለብህ። በጣም በሚያስቅና የክርስትናውን ዓለም ሊያሳፍረው የሚገባ አንድ ነገር አለ። እሱ ምንድነው? ክርስቲያኖች በተለይም ኢቫንጀሊካውያኖች ክርስትናን ለማስፋፋት እስልምናን መሳደብ እንደ አንድ እንደ ትልቅ ነገር ነው የሚያዩት። ለዚህም ነው ይሄ የጴንጤዎች ነብይ ወጥቶ በነብያችን ላይ የሚቀጥፈው ነብያችን የሚሳደበው ምናልባት ሙስሊሞች በነብዩ አፍሮ ክርስትናን ይቀበላሉ በሚል ጉጉት ነው። በነገራችን ላይ የጴንጤዎች ነብይ ያልኩት ለምንድነው? ይሄ ሰውዬ ፕሮቴስታንት ሚሽነሪዎች ካረቂ ቤት አንስተው የተለያዩ ጥቅማ ጥቅሞችን ሰጥቶ አሁንም ድረስ በተክርስቲያኒቱ አገልጋይ ነው ብላ ደሞዝ እየከፈለችው ሚዲያ ላይ ወጥቶ ነብያችን የሚሳደባል በስምላ ላይ ይቀጥፋል። ይሄንን ከማድረግ አይቆጠብም። ምክንያቱም ምንም ነገር ከሌለው ከዜሮ አንስተው ነው መኪና ያለው ቤት ያለው ትዳርም እንዲመሰረት አድርገው ልጅ ያለው በዛ ላይ ደግሞ ነብይ ያድርገው ሹመውታል። የሰው ልጅ ስግብግብ ነው። በቃ የተከበረ ነው ወይም ሀብታም ነው እንዲባል ይፈልጋል። ለምሳሌ ይሄ ሰውዬ እና መሰል ከየድድማስጠው ከየበረንዳው ከጎዳና ተዳዳሪ ከያረቀ ቤት ወስደው የተለያየ ጥቅማ ጥቅም እንሰጥተው እኔ እኮ ሙስሊም ነበርኩ የሚሉት ሚዲያ ላይ ወጥተው እነዚህ ሰዎች ኢየሱስ ክርስቶስ እንደማይመለክ የኢየሱስ ክርስቶስ ሐዋርያቶች ጳውሎስን ጨምሮ ኢየሱስን እንደማያመልክ ኢየሱስ ፈጣሪ እንዳልሆነ በመረጃ አሳይተናቸው አውቀዋል። ነገር ግን አሁንም ድረስ እዛው ሚሽነሪ ውስጥ ያሉት ለምንድን ነው ነብይ ተደርጓል ክብራችን ይጠፋል ነብይ ተብለን ከነብይነት አንወርድም ትዳራለን ትዳር አንፈታም ቤትና መኪናችንን አንተውም ብለው ነው ቁጭ ያሉት። እውነት አይደለም ያያዛቸው። ፕሮቴስታንት ሚሽነሪ ከያረቀ ቤቱ ከየመኑ የሚወስዳቸውን በዘር የሙስሊም የሆኑ ሰዎችን እስልምናን በዘር የወረሱትን ነብይ ፓስተር የሚያደርጓቸው ለምንድነው? ውይ ተከበርኩ ሰው ሆንኩኝ ለማለት ነው። ለዚህ ነው የጴንጤዎች ነብይ የጴንጤዎች ነብይ መላቹ ነብይ ያድርገው እንትን ያሉት ለምንድነው? በቃ ነብይ ተብያለሁ የተከበርኩ ሆንኩ ትልቁኛለሁ በቃ እንደዛ አርጎ እንዲያስብ ነው። እሱን ለማሰር ነው። ከጣቃላቹ ከየቦታ ይለቃቀማቸው ለማሰር እንዲያመቻቸው ቶሎ ብለው ነው የሚድሯቸው። እነዚህ ሰዎች እውነትን እንኳን ቢያውቁ ትዳሩን ትቶ ነብይነቱን ፓስተርነቱን ይወድ ዲግሪ ምንድነው ማስተር አላችሁ ነው የሚሏቸው። ያንን ትቶ እንትን መውረጃ አይችሉም። ስለዚህ በጥቅማ ጥቅም ስለያሰሯቸው ነብይ የሚለው ሚሽነሪው አካል ፕሮቴስታንቱ አካል ይሄን ሰውዬ እየሳቀበት እየተሳለቀበት ሙድ ያዘበት እንደሆነ እንድታውቁ ነው የጴንጤዎች ነብይ ያልኩት።
ካሁን በፊት አንድ ሙሴ እርጋት የሚባል ፓስተር ነበር። በቃ እኔ ሀቀ ተገልጦልኛል ተሳስቻለሁ፣ እስካሁን ኢየሱስ ፈጣሪ ነው ያልኩትን ካሁን በኋላ ኢየሱስ ፈጣሪ ነው ብዬ አላምንም፣ ኢየሱስ ሰው ነው ሲል እንዴት ነው ከክብር ትወርዳለህ ያለችው ሚስቱ። አስባችሁታል? ፓስተርነት ለነሱ ክብር ነው፣ ነብይነት ለነሱ ክብር ነው። ትዳር አትበትንም ተው ምናምን በቃ አስረው ነው የሚይዟችሁ። ቶሎ ብለው ተሳክቶላችሁ ጴንጤ ካደረጓችሁ በኋላ አስረው ይዟችኋል፣ ወደ እምነታቸው እንዳይመለሱ ማለት ነው። ሌላው በነቢያችን ላይ የቀጠፈው ምንድን ነው? ዘይነብ ከነቢያችን ራስ ላይ ቅማል ታነሳለ እያለው ቅማል ታነሳለ እያለው ቅጥፈት ነው። ሀዲሱን ላሳያችሁ። ሀዲሱ የሁላችሁ እዚህ ጋር ሰሂህ ነው። ቱፍሊ የሚለውን በሌላ ሀዲስ ላሳያችሁ። እዚህም ጋር ቱፍሊ ተብሎ ተቀምጡ፣ እዚህም ጋር ቱፍሊ ተብሎ ተቀምጧል። እዚህ ጋር ቱፍሊ የሚለው ምን ተብሎ ነው በእንግሊዘኛው የተጻፈው? ቱፍሊ የሚለው የአረበኛው ቃል በእንግሊዘኛው ምን ተብሎ ተተርጉሟል? እዚህ ጋር ደለውስ ሂስ ሄድ ደለውስ ሂስ ሄድ ተብሏል። ነገር ግን ቱፍሊ የሚለው ቃል ሌላኛው የእንግሊዝኛ ትርጉም ላይ ፒክ ላይስ ተብሎ ተተርጉሟል። ስለዚህ ቱፍሊ የሚለው የአረበኛው ቃል አንድ ትርጉም እንደሌለው ነው የምንረዳው። አንድ ትርጉም እንዳለው አድርጎ ነው የጴንጤዎች ነብይ ሲቀጥፍ የነበረው ቱፍሊ የሚለው ሀዲሱ። ይኸውላችሁ እዚህ ጋር ማብራሪያው ዘይነብ የነቢያችን አለይሂ ሰላቱ ወሰላምን ቱፍሊ ዘይነብ የነቢያችንን አለይሂ ሰላቱ ወሰላምን ራስ ቱፍሊ የሚለው የሀዲሱ ማብራሪያው እዚህ ጋር ተቀምጧል። ቱፍሊ የሚባለው ራስን መሳጅ እንደማድረግ ወይም ጸጉርን እንደማየት እንደመዳበስ ነው እንጂ ቅማል ማንሳት አይልም። ራሱ እንግሊዘኛው ቱፍሊ የሚለውን የአረበኛ ቃል ሁለት አይነት ትርጉም ነው ያስቀመጠው። እዚህ ጋር የምንረዳው ቱፍሊ የሚለው ቃል ብዙ ትርጉም እንዳለው ነው። ስለዚህ የጴንጤዎች ነብይ ቀጥፈሃል፣ ለመቅጠፍ ወደ ኋላ አትመለስም። ምክንያቱም እንትን ነው ሆድህ ስለሆነ ገንዘብ የምታገኝበት ስለሆነ ነው። ሌላው እንደው ቱፍሊ የሚለው ቅማልስ ማንሳት ቢሆን በመጽሐፍ ቅዱስ ጫማ ተቆሞ ነው ወይ የተሞገተው? መጽሐፍ ቅዱስ ላይ አንድ ነቢይ ቅማል ካለበት ነቢይነቱ ይፈርሳል ወይም ነቢይ አድርጋችሁ አትያዙት የሚል አስተምሯል? የለም። አንድ ነገር እኮ ስትሞግት፣ እስልምናን ስትሞግት ወይም እስልምናን ስታጣጥል ከክርስትና የተሻለ ነገር ይዘህ መምጣት አለብህ። ወይም በመጽሐፍ ቅዱስ ጫማ ቁመህ ነው መሞገት ያለብህ። መጽሐፍ ቅዱስ ላይ አንድ ነቢይ ነቢይነቱ የሚጠፋው ወይም ቅማል ስላለበት ወይም ሚስት ስላገባ ወይም አይደለም እኮ እኔ እኮ ግርም የሚለኝ መጽሐፍ ቅዱሳችሁን ትታችሁ እንዴት ትሞግታላችሁ ነው። እንደውም እኮ እግዚአብሔር እኮ የቅማል ሰራዊት ሁሉ አለ እኮ። እግዚአብሔር ሕዝብን መቅጣት ሲፈልግ ቅማል ነው የሚልክባቸው። ቅማል አለ እግዚአብሔር ዘንድ ማለት ነው። እግዚአብሔር ነው ራሱ የፈጠራት። ስለዚህ የሚወቀሰው ራሱ እግዚአብሔር ነው ማለት ነው። ስለዚህ ቱፍሊ ብሎ ማለት ራስን መሳጅ ማድረግ ደውል ሄድ ማለት ነው። ደውል ሄድ ራስን እንደማየት እንደመዳበስ ነው። ነቢያችን አለይሂ ሰላቱ ወሰላም እህት ነበረቻቸው፣ ሙሐሪም የምትባል ሙሐራም የምትባል የጡት እህታቸው ናት። ነቢያችን እሷ ባለችበት አካባቢ ሲሄዱ ሊጎበኛት ሊያዩዋት ይሄዱ ነበር። ይሄ ታሪክ በጣም ነው ደስ የሚለው። ያ ሱብሃነላህ ነቢያችን ሊዘይሯት ሲሄዱ ምግብ ትሰጣቸዋለች። ያኒ ወንድም አስባችሁታል? ያኒ ለዛውም ነብይ የሆነ ወንድም ያኒ ምን ያክል ፍቅር ነው ያላት፣ ምን ያክል እንክብካቤ ነው የምታደርግላቸው። ነቢያችን ከመውደድ የተነሳ ጸጉራቸውን ታይ ነበር፣ ትዳብስ ነበር። እንደዛ ጸጉራቸውን የምታየውን የምትዳብሰው በአረበኛ ቱፍሊ ተብሏል። ቅማል ነው ብሎ ነው የሚተረጉሙት ካፊር ወገኖቻችን። መቼም ወላሂ ክፍር ማለት ነው ምን ያክል እንደሚያስጠላ አያችሁት? ቢያንስ በቃ የሚያስቡት ስለ ቅማል ስለ በቃ መጥፎ መጥፎ አድርገው ነው የሚያወሩት። እናንተ ኩፍር ላይ እስካላችሁ ድረስ መልካም ነገር አታውሩ። ክርስትና ራሱን እንደ ሃይማኖት ለማጠንከር የክርስትና እውነቱን ሳይሆን የሚያመጣው ሌላውን ኔጌቲቭ ጎን እንዳለው አድርጎ ነው የሚያመጣው። እንበል የእስልምና ኔጌቲቭ ጎን የለውም ቢኖረው ስለ ክርስትና ምን ይጠቅማል? እንደ ሚሊየን ደካማ ጎን ቢኖርብን ለክርስትና አንዲት መልካም ነገር ሆኖ እንትን አይንላችሁም። እና ክርስትናን ኢየሱስ ክርስቶስን ፈጣሪ ነው የሚለውን እስካላሳየ ድረስ ከመጥፋት አትታደጉትም። በዚህ አስጠሊታ አካሄድ ማለት ነው። ቪዲዮ አስረዘምኩኝ። አንድ መጨረሻ መጨምራችሁ ዘጸአት 26 ላይ ሀፍረተ ስጋ በእርሱ እንዳይገለጥ ወደ መሰዊያ በደረጃ አትወጣ ይላል። አሁን ለምሳሌ ጊዜ መሰዊያ ላይ ያለውን ደረጃ በዛ ስትወጣ ሀፍረተ ስጋ ከተገለጠ አይወድም ጊዜ ራሁን ሀፍረተ ስጋ ወገኔ ነደመ ደሜ ብርታቴ ነህልመ ህልሜ ያንተ